እዚሁ ላይ አሁን አቶ ሙዝ አስቀምጠው በተናገርነው ላይ የሚጨምሩት ሐሳብና በዛ ላይ አሁን መንግስት እነኚህን እንግዲህ ህዋት የሚባለው ራሱ ውስጡ ጥሩ ሰዎች ሊኖሩ ይችላሉ። ማንኛውም ፖለቲካ ድርጅት እንደ ማንኛውም ቤተሰብ ጥሩ ሰው አለ፣ መጥፎ ሰው አለ። እዛ ውስጥም መንግስት ለይቶ እነኚህን ወንጀለኞች እንደውም በግልጽ ስም አውጥቶላቸው ጁንታ የሚላቸውን ለመያዝ በቁጥጥር በህግ ቁጥጥር ስር ለማዋል እንቅስቃሴ ከጀመረ ሳምንታት አልፈውታል። ሁላችንም በሚዲያ እየተከታተልነው ነውና ይሄንን እንዴት አየኸው? እኔ የሚገርመ በመሰረቱ አንድ ነገር ልንገራችሁ። ህወሓት ለኢትዮጵያም ለትግራይም ነቀርሳ ነው የሆነው። ኢትዮጵያውን ሁሉ እሳት ለኩሰዋል። በየቆኑ እነሱ የለኮሱ የቀበሩት እሳት እየፈነዳን ያለው በተለያዩ ክልሎች፣ ለምሳሌው አፋር እና ሶማሌ ተጣልቶ ያቅም፣ ኦሮሞ እና ሶማሌ ተጣልቶ ያቅም፣ በምንም አይነት አማራ እና ትግራይ ተጣልቶ ያቅም፣ ቤንሻንጉልና አማራ፣ ቤንሻንጉልና ኦሮሞ ተጣልቶ ያቅም። ይሄ ስራ የማን ነው? የህወሓት ስራ ነው። በቃ ካጣላናቸው ነው እኛ ሰላም መኖረው የሚል በደም የጨቀየም ስለሆነ በደም የታጠበም ስለሆነ እሱ ሰላም ስለማይሰጥ፣ ኢትዮጵያ ሰላም ልትሆን ከፈለግን ከተፈለገ አንደኛ ህወሓት የሚል አርማ፣ ህወሓት የሚል ፓርቲ ወይም ድርጅት ወይም ግንባር፣ ህወሓት የሚል ስም፣ ህወሓት የሚል ጽሁፍ መኖር የለበትም ከዛሬ ጀምሮ። ምክንያቱም ያው እየተከበቡ ነው ያሉት። እንትኖች ብቻ አይደለም እንትን ህወሓት የሚባለው እያየህ ነው። በትግራይ ትግራይ እኮ ህዝቡ ነው እንጂ ጥሩ የህወሓት መሪዎችና አባሎች ጥሩ አይደሉ። ይሄ መከላከያ ሄደው ሌሊት የገደሉት ያስገደሉት እዛ ውስጥ ሆነው ህወሓቶች ናቸው። ስለዚህ ይሄ ህወሓት የሚባል ድርጅት፣ ግንባር፣ ጽሁፍ፣ አርማ በምንም አይነት መኖር የለበትም። ለምን ብትለኝ እነዚህ ጠንቆች ናቸው። እነዚህ ከጠፉ ህወሓት የሚባል ልክ እንደ መኢሶን ነበረ ድሮ፣ ደርግ ነበረ ድሮ፣ እንደዚህ አይነት ነው መሆን ያለበት እንጂ ህወሓት ካለ በምድር ካለ ለኢትዮጵያ ሰላም አይሰጥም። ስለዚህ ምንድን ነው መሆን ያለበት? ህወሓት ጭራሽ ህወሓት የሚባል ከመቶ ከምድር መጥፋት መቻል አለበት። ስለዚህ ቁንጮዎች ብቻ ሳይሆን የህወሓት የሚያደርጉት እኮ ትግራይ እስከ ታች ያሉ የህወሓት አባሎች ናቸው ችግር እየፈጠሩ ያሉት። እኔ እኮ እዚህ አዲስ አበባ ስብሰባ ኢትዮጵያ ሆቴል ሆነን ወይዘሮ መሰሉም ነበረች፣ በሃይላንድ አምጥተው አይኔ አይሰራም ይገርመሃል። ከመቶ ሰማንያ ብቻ ነው ሰውነቴ ያለው። እስከዚህ ድረስ ነው። እነዚህ መኖር የለበችም። እነዚህ ሲጠፉ ግን እነዚህ ሲጠፉ ኢትዮጵያ ሰላም ነው የምትሆነው። ወደ ሰላምነቷ፣ ወደ ኢትዮጵያዊነቷ፣ ወደ አንድነቷ ነው የምትመለሰው። ዶክተር አብይ እኮ የምናከብራቸው የምንወዳቸው ስለ ኢትዮጵያ አንድነት፣ ስለ ፍቅር፣ ስለ ይቅርታ፣ ስለ መደመር፣ ስለ እስረኛ መፍታት ስለሚሰሩ ነው። ኢትዮጵያ አንድነት የሚሉ ብሔር ብሔረሰቦች እንደተከበረ ሆኖ በቋንቋቸው መማር እኔ አከብረዋለሁ፣ እሳቸውም ያከብሩታል። በቋንቋው ማስተዳደር ይሄ ይከበራል። ግን አንተ ወደ ትግራይ እንዳትሄድ፣ ወደ አገር እንዳትሄድ፣ አትኖርም፣ እዚህ ውጣልኝ፣ ሂድልኝ የሚለውን ነገር የህወሓት ነው። ስለዚህ ይሄ ጠፍቶ ኢትዮጵያ ሰላም ትሆናለች ብዬ ምኞት አለኝ። ሌላው እነሱ ኤርትራን ያስገነጠሉ ናቸው። ኤርትራ ያለ ወደብ ኢትዮጵያ እንድንቀር ያደረጉ ናቸው። በ17 ዓመት ከ500,000 በላይ ከ300,000 በላይ የኢትዮጵያ ወታደርን የገደሉ ናቸው። ጀረናሎች፣ ስንት ጀረናሎች ትግራይ፣ ለገሰ አበጀ እና ጀረናል አዲሱ እነ ጨልቀባ የአምቦ ልጅ ጅግና ሻለቃ አሁን ኮሎኔል ነበሩ መሰለኝ በዛ ሰዓት ጀግና የነበሩ ተምቤን
የፌደራል መንግስት የደርግ በደርግ ግዜ አዎ ያው በኢትዮጵያ አንድነት በኢትዮጵያ መንግስት የነበረው መንግስት የደርግ ወታደር አይደለም የኢትዮጵያ መንግስት ወታደር ነው የነበረው ከዛ ሳቸው በጣም ጅግና ናቸው እና ተምቤን ገጽክም ለስለይ የሚባል በጦርነት ይመታቸዋል ሁለት እግራቸው መንቀሳቀስ አይያዙም አልቻሉም ከዛ ይዟቸውና ግፍ እዛ የነበረው ሲነግሩኝ ጉድጓድ አስቆፍሮ ከነ ህይወታቸው ነው ያቀብሯቸው እንደዚህ ግፈኞች ናቸው እነዚህ በጣም ግፈኞች ግን አሁን መሆን ያለበት እነዚህ ሰዎች በኤልትራ በዛን ጊዜ 17 ዓመት የኢትዮጵያ ህዝብና የትግራይ ህዝብ አጨራርሰው በሁለተኛው ደግሞ ባድም ኤልትራ መጣችብና ብለው አወጁ መንግስት ነበር በዛን ጊዜ ከዛ ከኢትዮጵያ የሄዶ ወጣት ኢትዮጵያ ሀገሬ ነች ብሎ ተደፈረች ብሎ ሲሄድ ከመቶ ሺህ በላይ ወጣት ነው ያለቀው ወታደር ነው ያለቀው በተለይ ጾሮና የሚባለው ሲነግሩ ይዛይ ነበረው በባድም በኩል በዛላምበሳ በኩል በኢሮብ በኩል ያለቀው የኢትዮጵያ ህዝብ ይህ በእነዚህ ሰበብ ነው ይሄን የኢትዮጵያ ህዝብን እንዲቀነስ እንዲጠፋ ይፈልጉታል ከዛ ቀጥለው ደግሞ ኢትዮጵያ መጡ ኢትዮጵያ ሆነው ደግሞ እንደገና ሶስተኛ ጦርነት አሁን የጀመሩት በመከላከያ ሰራዊታችን ጀግና መከላከያ ሰራዊታችን ዛንትን ጨርሰው እንደገና ኢትዮጵያን ጦር ንበትናለን ኢትዮጵያን ከፋፍላታለን መንግስት የለም ይያሉ የሚዘምሩና እንደገና sultaan የሚታያቸው ሰዎች ናቸው ስለዚህ እነዚህ ሰዎች እኔ ማስተላልፈው መልእክት አለኝ የትግራይ ህዝብ የትግራይ ልዩ ኃይል የሚባለው ለትግራይ ሚሊሻ የሚባለው የትግራይ አሁን ከመከላከያ ሰራዊታችን ከድተው ከዳተኞች እነሱን ባሉበት ይዘው ለፌደራል መንግስትና ለመከላከያ ሰራዊታችን ለኮማንድ ፖስቱ ማስረከብ አለባቸው ካለዚያ ጦርነቱ አያጥርም ራሱ ነው የትግራይ ህዝብ የሚቸገረው ካስ እነሱን ቁንጮች ከያዘ ግን ከዛ በኋላ የቀረው የህወሓት አባል መያዙ ወይ ደግሞ ይቅርታ ማድረጉ ቀላል ነው የሚሆነው ስለዚህ የትግራይ ህዝብ ምንድነው ማድረግ ያለበት እነዚህ ሰዎች ይዞ ማስረከብ መቻል አለበት መያዛቸው አይቀርም እነዚህ እኮ አይሞቱም ይገርማል ምን ያደርጋሉ መሰለን ገረ አሁን የሚወሉት ስብሃት የሚባለው ቄስ መስሎ መነኩሴ መስሎ ነው የሚወለው በተክሲያን ግን ያውቁትም በተክሲያን መሰብሰቢያ መቅደስ ያው መስጊድና በተክሲያን መሰብሰቢያ ማድረግ ነው የሚፈልጉት እነሱ ደብረ ጽዮን መሸሸጊያ ነው ይፈል መሰብሰቢያም ህዝብ እንዲዛው እንዲሰበሰብ መስጊድን የመሰለ በተክሲያን የመሰለ እዛው ማድረግ ነው የሚፈልጉት ደብረ ጽዮን አንዲ የሙስሊም በዓል ከሚያሳዝነ ዝሙተኛና በመጠጥ ያለቀ የላሸቀ የሙስሊም እንትን አርገውለት ልብስ አልብሰውት በበዓላቸው ላይ በጣም ነው ማዝነው አክሱም አክሊል አርገውለት ነበር ጌታቸው ረዳ ከሴቱ ጋር ይያዛል ሴቶች ለሚወድ መጠጥ ለሚወድ እዛ ነው የሚያዘው ሌሎችም እንደዚህ የሴት ልብስ ለብሰው ነው አሁን የምታያቸው እዛ ቃለ ቀባይ ነኝ የሚለው ብርድ ልብስ ለብሰው ታይዋል ለማታማታ አይነሱ የውሸት የሚናገር ያላየው እሱ ያለው ጉድጓድ ውስጥ ነው ግን በዚህ ተያዘ በዚህ ያሸነፈን በዚህ ይላል የውሸት ፕሮፖጋንዳቸው ነው የኢትዮጵያ ህዝብ እንዲያውም የነሱ ቴሌቪዥን መክፈት ያለበትን እየሳሳተ ያለው ትግራይ ህዝብ ያለው በእውነት እውነቴን እየሳሳተ ነው ያለው እኔ አከብራለሁ የትግራይ ህዝብ የተወለድኩበት ያደኩበት ትልቅ ህዝብ ነው ቀድም እንዳለችው ከኢትዮጵያውን በኢትዮጵያውነቱ የሚያምን እስከዛሬ ድረስ ክብር ያለው ህዝብ ነው ነገር ግን አሁን ከነሱ ጋር ተሰልፎ የሚያድርገው ነገር ማቆም መቻል አለበት ማቆም መቻል አለበት ህዝቡ ራሱ ከዛም ወያኔ አባሎችንም የሚሉ ደግሞ ነገ ጧት መሰራቸው ጥለው ወደ ህዝቡ ነው የሚገቡት መሰራቸው ጥለው አሁንም እየጣሉ ነው ጥለው ባለፈው ማሰላልፍ የነበረ ይሄ ጥለው ህዝቡን ማክበር አለባቸው እነዚህ ከቻለ ይሄ ታጠቀው ኃይል ይዞ ማቅረብ አለበት የትግራይ አባቶችም ከነሱ ጋር ከሚያንጨበጩ እኔ በግልጽ ልናገርና ከሚያንጨበጩ አሁን የሚነገረው በትግራይ በነሱ ቋንቋ በተሰማ በወያኔ በመናመን በጣም ያሳዝን ነው ትላልቅ ሰዎች በተስያን ከሚሄዱ ሌላ ቦታ ጸሎት ወይ መስጊድ ከሚሄዱ እዛው ላይ ሲያንጨበጩ ወይ ደግሞ ኦስ ይሉ ነው ታያቸው ህፃኖች ደብረ ጽዮን ባለፈው ያወጀው እኛ በአለም የሰውአውም ተከራካሪም ስለሆንኩ በአለም ላይ እንዲሰቀሉ ያደርግልኛል ነው እንዲጠየቁ ነው ባለፈው ምንድን ያደርጉት
ባለፈው አይታችኋል ህፃን ወጣቶች ናቸው የ13 የተማረኩት የ13 አዎ አሸክም ማማያውቁት አለማ ነው ደግሞ በዚህ አራት ቀን ምን ብለ ነው ያወጀው ደብረጽዮን ህፃንም ክተት አለው ሽማግሌ የ70 አመት የ60 አመት ክተት አለው ከሚገርመ አጎቶች አሉ የ70 እና የ90 የ80 አመት ሰዎች ተላልቅ ሰዎች ዝሞትን ያላችሁ አምስት ጥይት ስድስት ጥይት ይዘው በእንትን ላይ በአሁን እርሻ ቦታ ነው ማጭ እርሻ ተሰብስቦ የሚገባበት ነው ተወቅቶ ታጭዶ የሚገባበት ነው ያንተቶ ነው ወደ ጦርነት ያስገባቸው ሽማግሌዎቹ አምስት ጥይት ሁለት ጥይት ምናምን እየሰጠ እና ይሄንን በጣም ትግራይ ያለችበት አሁን በእውነት በጣም ያሳዝነ ነው ችግር ውስጥ ነው ያለችው ህዝቡ እንትን የለው እዚህ ላይ የኢትዮጵያ ህዝብ ራሱ ማወቅ ያለበት አሁን ለምሳሌ ነው ህወሓት ከአዲስ አበባ ለቀው መቀሌ ከገቡ በኋላ በተለያየ አካባቢ በህዝብ ላይ ሲያደርጉ በደል ብዙ አሁን ኦሮሚያ ብትጠይቅ እንደዚህ አድርገውን ብሎ ብዙ ይናገራል አማራ ክልል ብትሄድ ብዙ ይናገራሉ ወያኔዎች እንደዚህ ያደርጉን እንደዚህ ሶማሌም ትግራይ ውስጥ ያደረጉት ነገር ግን ብዙ ሰው አይናገርም አሁን እንደው እንዳጋጣሚ እናንተ እንጂና ይሄንን እንዴት ትገልጻለህ እንደው ባጭር ቋንቋ አዎ ባጭሩ ልንገርህ ትግራይ ከመቶ ሺህ በላይ እስረኛ አለ ትግራይ እንደነገርኩ ከመቶ ሺህ በላይ ቀላል ለመቶ ሺህ ብዙ እኮ ነው ከመቶ ሺህ በላይ አባቶች ተብለው ህወሓት አልደገፋችሁም ብለው ተገልለዋል ወደ ጉድጓድ ገብተዋል በህይወታቸው ልክ እንደ ሻለቃ ጫልቀባ አይነት ስለዚህ ትግራይ እኔ የሚያሳዝነኝ እንዴ የትግራይ ህዝብ ትልቅ ሰው ህዝብ አይደለም እንደያልኩ ነው አሁን ትግራይ ገርፈውታል ልጁ አምጣ ብለው አባቱ እናቱ እህቱ ወንድሙ አምጣ ብለው አስጨርቶታል በ17 ዓመት አሁንም ያለው የነሱ ሰራዊት ምንድነው እየተቀለበ ያለው ከህዝቡ እየተጣጥ ቆሎው ምናምኑ ምኑ ህዝቡ ነው የሚሰጠው ከገበሬ ገበሬው ደግሞ የገበሬ ያለው እርሻ ደግሞ አልገባም ስለዚህ እነዚህ ሰዎች በአለም ፍርድ ቤት በኢትዮጵያ ሳይሆን በኢትዮጵያ ብቻ አይደለም በኢትዮጵያ ይፈረድባቸዋል ህጋችን ነው በአለም ጦር ፍርድ ቤት መፈረድ ያለባቸው ሰዎች ናቸው ወንጀለኞች ናቸው የሚያምኑ ሙዑዝ እዚሁ ጥያቄ ላይ ጨምሮ ቅድም እንዳልኩት የተለያየ አካባቢ ሰዎች ይናገራሉ ወያኔ እንደዚህ ያደረገን ህወሓት እንደዚህ ያደረገን በትግራይ ውስጥ ያለው ነገር እንደው አንዳንዴ በእንትን ነው ምን ሰማው እንጂ እንደው በግልጽ ወጥቶ አሁን በሚዲያ በሰፊው ሲነገር አንሰማም እና ብዙ በደሎች እንዳሉ ይታወቃልና ይሄንን እንዴት ይገልጹታል እንደው አሳጥረው እኔ እንኳን ከዱራንስቶ ከ20 አመት በፊት አንስቶስ ከዚህ በጠንከር ባለ ሁኔታዎች እናገር ነበር ምክንያቱም አንድ ዛፍ ሊቆረጥ የሚችለው ከስሩ ነው የነሱ ጉዳይ በትግራይ ስለሆነ መነሻችን የትግራይ ህዝብ ወክለናል የሚሉስ ስለሆነ ከትግራይ ደግሞ አንዷ ተቃዋሚ እኔ ነኝ እኛ ስላልን በዙሪያ ያለው የፊት በሞት የተቀጡ ተቀጥተዋል እነሱ ስልጣን ከያዙት እንደገና ህገ መንግስት ተብሎ አንቀጽ 39 የመገንጠል በሄደሰብ ምናምን የሚባላል የኢትዮጵያ ህዝብ ደርግን ባለበት ጉዳይ ላይ የዲሞክራሲ ጥያቄ የነጻነት ጥያቄ ነው የነበረው እንጂ የትግራይ ህዝብ እንደዛ ነው የነበረው እንጂ የመገንጠል ጥያቄ አልነበረው ራስን ራስ የማስተዳደር ፌደራላዊ አስተዳደር ነበር የሚፈልገው የትግራይ ህዝብ በደርግ እንደተጨቆነ የኢትዮጵያ ህዝብ እንደተጨቆነ ሁሉም የነበረው ከ1967 የወጣቶች የዩኒቨርሲቲ ወጣቶች የነጥላን ግዛው አመጽ ጀምሮ በኢትዮጵያ ዲሞክራሲያዊ ስርዓት እንዲኖር ነው ሁሉም ደግሞ የዲሞክራሲ ጥያቄ አለበት የመገንጠል ጥያቄ አልነበረው በዛም ተነስቶ ትግራይን በሙሉ ገለውታል ከተገደለም በኋላ ወደዚህ ሲመጣ ህወሓት የሚባሉት ተሐሐቶች እነዚህ ስልጣን ያዙ ትግራይን ስም ያዙ ግን የማይወክሉት መሆኑን ቀደም ብለን አሳይተናል እንዴት እንደተቀበረ አንድ ጉድጓድ ተቀፍሮ ብዙ ሰው በአንድ ጉድጓድ ላይ ራስ ቆፍሮ ራስ ሲቀብሩ እንደነበር በተለያየ ቅጣቶች በቃ ይቀጡት እንደነበር ምሁሩንም ቀድም የገለጽኩት ነገር አለ ያ ነበር ለ17 አመት የቆየውም የትግራይ ህዝብ ሲታገላቸው ነበር ወደ መሃል የገባው ደግሞ እነሱ ናቸው ምክንያቱም ወደ ኦሮሚያም ወደ አማራም ወደ ምንም የገባው ታህቶች መዋቅሩ እንዲሆንላቸው ይወደግ ይሄድን ነበር በአማራ በዚህ ደግሞ ይሄድን ነበር ስለነበር እነዚህን አደረጁ ካደረጁ በኋላ ፊት እንደመቱት
ኢዱን መተዋል ይሐፓን መተዋል የትግራይ ነጻነት ታጋዮች መተዋል ከዛ በኋላ ኢሂድን በላይ ሆኖ ሊመራ ይችላል ምክንያቱም የኢትዮጵያ ዲሞክራሲያዊ ንቅናቄ ስለሆነ ይሄንን ማጥፋት አለብን የሚለው የነሙላለም ነናውጃ ነው ሌሎችም በጥይት ሲመሰሉት ሁሉ ብዙዎች ናቸው እነ አርበኞች ግንባር ላይ መሰረት አለ እና አቶ መሐመድ ጋዳፊ ራሱ ሂድን በአድን ሲመሰረት እስር ቤት ተቀመጣሉ ጠንከል ጠንከል ያለውን ተገለዋል ሌሎቹ ደግሞ እንዲሸሹ ተደርጓል ከህወሓትም እና አወጣኸኝ የሚባል ክፍለ ህዝብ አሰልጣኝ ነበር እነሱን በሙሉ ሰልጥነዋል እነ አያሌ ጎበዜን ያሰለጠነ ነው ለምሳሌ አወጣኸኝ የሚባል የነበረከት ስምኦን ሚስትና ሶፈንቴን ክፍለ ህዝብ ያሰለጠን ካላሉ የነሱዎችን አስወግደዋል ምክንያቱም የመገጠል አጀንዳ የሌላቸው ከነሱ ጋር የነበሩትን ይህን ካደረገ በኋላ ኢሂድን ከፈረሰ በኋላ በአድን ብለው መሰረቱለት በዚህ ይሄ ወደግ እነሱ ደግሞ ህወሓት ሆኑ ከዛ ደግሞ አፋር ራሱ ደኢድን እነዛ ደግሞ ኢሂድን መሰረቱ በአጠቃላይ ኢሂድን መሰረቱ ኢሂድን ከመሰረቱ በኋላ ካድሬዎቻቸውን መዋቅር ሰሩ ማን ያለው አሁን ህወሓት ሳይሆን በኦሮሞ ያለው የኦሮሞ የኦሮሞ ተወካዮች ብሎ ነው በአማራ ያለው አማራ ነው ማን ሐሳብ ነው የተቀበለ ህወሓት የህወሓትን ሐሳብ ተቀብሎ ሚሰራ በሙሉ ምንድነው ህወሓትን አጀንዳ ነው አሁንም በኢትዮጵያ ያለው በነጌታቸው አሰፋ የወለደ መዋቅር ከታች እስከ ላይ ያለው የደህንነቱ ተቆጣጣሪ ደግሞ ጠቅላይ ሚኒስተር መለስ ነበር ከላይ አጠቃላይ ቀጥታ ወደ ላይ ስለነበር በላይ ያለው ዶክተር አብይ ላይኛውን መዋቅር ሲሰሩት ወደ ታችኛው መዋቅር መድረስ አልቻሉም ምክንያቱም እነሱ አፈነገጡ ኢትዮጵያ አንድነት ካለው መዋቅራቸው በቤተ መንግስት ያለው የሴኩሪቲ ጉዳይ የውጭ ጉዳይ ያለውን ኢትዮጵያ የኢትዮጵያን አንድነት ሲቀነቀን ሲሰሙ ያ በሽታ ነው ምክንያቱም አይፈልጉትም አጥፍተውት የመጡ ደሞን በራሳቸው ከሆነ መኖር እንደማይችሉ ስለሚያውቁ በየቦታው ያሉት ኢሂድግ መዋቅሮች ታችኛው መዋቅር አሁንም አለ በየቦታው አንዳንድ ነገሮች መሳለይ ምናም የጥፋት ኃይሎች ያሉት እኮ የነሱ መዋቅር ታችኛው መዋቅር ስላልፈረሰና ስለተቀመጠ ነው ስለዚህ ይሄ ጉዳይ እኔ አንዳንድ ሳስብ አዋሳ በተደረገው ስብሰባ የነሱ ኢሂድግ ስብሰባ አቶ ጌታቸው አሰፋ አንድ ሆቴል ላይ ሆኖ ሲከታተል እንደነበርና እነሱ እንደሆኑ እንዳልተ ወሃዱ ሲታወቅ ለምን አልተያዘም የሚል ሐሳብ ሳስባለሁ ግን ይሄ ነገር አይፈጠርም በዛን ሰዓት የኢትዮጵያ መንግስት እንደዚህ ስላደረገ አደረጋቸው ስለሚባል በራሳቸው ጊዜ በትዕግስት የመጣው ውጤት እነሱን ገፋቸው ፈነቀለ ምክንያቱም በህዝቡም ጥላቻ ከመግነት ሁለተኛ ዳግም ምርጫ እንቀበልም ስለተባለ ወደ ምርጫ ብንገባ የትግራይን ዝም ማሰኝቷል ምክንያቱም ስልጣን ሳይሆን ብር ስለሚፈልጉ ብር ተሰጥቷል ሌላው ደግሞ አቀንቃኝ ስለሚገባ ስልጣን ልናጣው እንችላለን እንጋለጣለን በሚለው መንገድ ሄዱ ማለት ነው ግን የኢትዮጵያ ህዝብ ሊያስተውል የሚገባው የኢሂድ ግን ህገ መንግስት ከተቀበለ በኋላ አንቀጽ 39 ካለ በጉልበትም በኃይልም በመግደልም በኢትዮጵያ ያለው መዋቅሩን ሰልቷል ያ መዋቅሩ ግን አለ በታች በኩል ስላለ ያው መዋቅር የሚሰራው የህወሓት መዋቅር ነው ያ ህወሓት መዋቅር ካለ አጥፊዎች አሉ ማለት ነው አሁን ስትመለከተው እነሱ በላይ ሆኖ የሚሰራው ታችኛው አካል ነው ቀበሌና ቀጠና ነው በትግራይ ደግሞ 1-5 ነው ያለው በዚህም በኩል 1-5 መዋቅር ነበር እንዳውም በየቀበሌው አዲስ አበባ ስትሄድ ውደባና አደረጃጀት ነው የሚለው ይጻፋል ውደባ አደረጃጀት ይላል በየሁሉ አለ ምክንያቱም 1-5 ጠነፈው እዚህም አለ ምክንያቱም እዚህ አዲስ አበባ አፈ ጉባኤ አቶ ወልደ ገብርኤል በነበረበት ካሁን በፊት የተነሳው 23ቱን ወረዳዎች በሙሉ ተሰልቷል 10 ክፍለ ከተማ ህወሓት ነው ይሄን መዋቅር መስራት ሲፈልግ ገንዘብ ለሚፈልግ ገንዘብ ስልጣን ለሚፈልግ ስልጣን እንደፈለጉ እየተደረገ ተሰልቷል ስለዚህ ህወሓት እንትግል የትግራይ ጠንክሮ ታገለ አሁን ደግሞ ሄዶ አባበለ ካሁን በኋላ እንሰራላችኋለን አይዟችሁ ቤት የምትፈልጉንኩ እኛ እንገዛለን አጥፍተናል የተቋረጠ ልማቶች እንሰራለን ምናምን ብሎ ቀስ ብሎ ከገባ በኋላ ህዝቡ ጋር ሰራ እንደገና 1-5ቱን አደረጀ እንደውም ይገርማል አንድ ቦታ ላይ አንድ ሆቴል ማለት ነው ዳግም አምሳል የሚባል አካባቢ ጌታቸው አሰፋ የሚባል ሆቴል ተሰራ ጌታቸው አሰፋ ተይዞ ይምጣ ምክንያቱም እሱ ነበር የደህንነት መዋቅር ያለው ሲባል ጌታቸው አሰፋ ነኝ የሚል ቲሸርት ሁላ ለበሳቸው ተገደው ነው 100 ብር እየተገዛ እኔ ለምን ብዬ ስቆጣቸው እንዴ ካልገዛን በቃ ችግር ነው ማን ያድነናል የሚል ሆቴልን በሱ ስም የተሰየማለ
በጣም ነው ያፈርኩት እኔ ነብስ ጌታቸው አሰፋ እኔ ነኝ ካለ እሱ ወንጀለኛ እኔም ወንጀለኛ ነኝ ማለት ነው ሰው ያልሰራ ወንጀል እንዴት ይጠየቃል ይሄንን ደግሞ በማስፈራራት ነው ይሄን ካል ካለበስክ ያው ትገባለ ያው ተብሏል እኮ አሁን አንድ ሰው 40 ሴት ደፍሯል አሁን ያሁን ምን ትላቸዋለህ እነዚህ ህግ ካለ ህግን የሚያከብሩ ቢሆን መጀመሪያ ህግ ከራሳቸው ነበር እነሱ ያስከብሩና ሌላውና ህግ ግን የለም እነሱ ይፈልጉ የራሳቸው ነው በቃ ኢትዮጵያ ልክ እንደ ራሳቸው ቤት ወይ በጃቸው እንዳለች እቃርገው ነው ያዟት የነበረው ማለት ነው 97 ላይ ወረቀት የሚበተን ነበርኛ ቅንጅት በነበረበት ሰዓት አይሰማለ ስማ በለው ይላል የሚያሰማው ምንድነው ችግሩ ነው ከዛ በኋላ አዲስ አበባ አካባቢ ብዙ ከ200 ሰው በላይ ሞቷል አይደለ ከዛ በኋላ ግን ልሞት ይችላል ይላል ዝምታን መረጠ ዝምታው ግን በውስጡ ማብላላት ሁኔታዎችን እየጠበቀ ነበር ጠቅላይ ሚኒስትር አብይ በሚመጣበት ጊዜ ግን ያው የኢትዮጵያ ህዝብ የአዲስ አበባ ህዝብ ልክ እንደተነፈሰና ሰላም እንዳገኘ በደስታ ራሱን ገለጠ በዛም ቦታ ደግሞ ፈንጆች ፈነዱ ብዙ ተደረገ የሁሉ መዋቅሩ በጣም ከባድ ነው ምክንያቱም እሱ ነው ያደረገው እሱ ከመጣ በትግራይ ሰላም አለ በኢትዮጵያ ግን ብጥብጥ ነው ስለዚህ እሱ አስፈልግም የሚለው ይሄ የሱ መንግስት የሚሉት ራሳቸው ሹሞ ማለት ነው ይሄን የሚሉበት ማያፍሩ በቃ በሚናገሩት ቃላት የህልና ክስ ወቀሳ የሌላቸው ምን ትላቸዋለህ በጣም አመሰግናለሁ ይዘሩ መሰለኝ ይያጠቃለን ብዙ ነገር ማውራት ይችላል እነቱን ለማናገር ግን ወደ እንትን እንመለስ አሁን አንድ እነሱ ሲሰሩበት ከነበረው ነገር አንዱና ተልቁ የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ጋር እንዲጣላ ማድረግ ነው በተለይ የትግራይና የአማራ ማህከል ችግር ለመፍጠር ሚሳኤል እስከመወርወር ነው የደረሱት ባህር ዳር ላይ ኤርትራ አስመራ ከተማ ላይ ሚሳኤል እንትኑን ጦርነ ሌሎችንም ችግር ውስጥ ለማስገባት ማለት ነውና የትግራይ ህዝብ ደግሞ ኢትዮጵያዊ ነው በሁሉም የኢትዮጵያ ክልሎች በሰላም ሲኖር የነበረ ነው ለብዙ ሺ አመታት አሁንም እየኖረ ነው ወደፊትም ይኖራል እንዴት ታይዋለህ ይሄን ሁኔታ እነሱ የሚያደርጉትና እንዶ በዚያ አጋጣሚ አንዳንድ ተሳስተውም በፕሮፓጋንዳ ተሳስተው ላሉ ለሌሎች ለኦሮሞ ለአማራው ለሌላው ኢትዮጵያዊ ምንድነው መታስተላልፈው ማለት ይሄንን አስባለሁ በጣም ታንኪዩ ጥሩ ነገር ነው የተናገርከኝ እኔ በሰላም አምባሳደርነቴ አማራ ህዝብና ትግራይ ህዝብ እንዳይጣላ ወዲያው እንደሄዱ ጦርን ያስታጠቁት አማራን መታብለው ከዛ እዚህ ያሉ አማራ ተወካዮች ብዙ ጊዜ ከነ ሀጅ ኢብራሂም ጋር ሆነን ከሌሎች ጋር ሆነን ሰላም እንዲፈጠር ህዝቡ እንዳይዋጋ አድርገናል እስከ ዛሬ ድረስ የቆየው በህዝብ በእኛ ሽምግልናና በእግዚአብሔር ኃይል ነው እነሱ አይሰሙም አማራ ህዝብ ግን ይሰማል ወንድማችን ነው የትግራይ ህዝብ ነው የሚሉት እነሱ ግን በአማራ ህዝብ ብቻ አይደለም ቀደም እንደነገርኩ በኦሮሞ ህዝብና በአማራ ህዝብ እንዲናከስ ያላደረጉት ነገር አልነበረም ሌላው እንዳይሆን ባለፈው ምሳኤል አሁን ምሳኤል ነው ወደ አማራ ብዙ ጊዜ ወረወሩትና የተጎዳም ብዙ የለም ነገር ግን ያሳዝናል የትግራይ ህዝብና የአማራ ህዝብ ወንድማም ቤተሰብ ነው የተጋባ የተጋመደ የተዛመደ ህዝብ ነው የኦሮሞ ህዝብም በምንድነው በአጣየ አካባቢ እና በባቴ አካባቢ ያላደረጉት አልነበረም ሊያዋጉት ከአማራ ጋር ያላደረጉት አልነበረም አሁንም ጦር እየመጡ አይተሃል ባለፈው በቴሌቪዥን በሚዲያ ጦር እያስጣጠቁት እንደነበረ ይሄ ጥበባው መንግስታችን ግን ይሄን ደርሶት እንትን አድርገዋል ግን ሁለት ጊዜ ለዶክተር አብኔ በጣም ነው የምወዳቸው ከ15 ሰኔ 15 2010 ራሱ በሰላማዊ ሰልፍ ላይ እኔ ነበርኩ ማለት አስተባባሪም ነበርኩና በጣም ክብር አለኝ እስከ መጨረሻ ድረስ ጠቅላይ ሚኒስትሬ ናቸው የኢትዮጵያም ጠቅላይ ሚኒስትር ናቸው መሪ ናቸው በጣም ነው ማከብራቸው ነገር ግን እዚህ እስከምደርስ ድረስ ሁለት ጊዜ ወቅሻቸዋለሁ በሚዲያ ሁለት ጊዜ ማለት ዘገየስ ካሁን ድረስ ይሄ የትዕግስት ነው እሳቸው የትግራይ ህዝብ እንዳይመቱ እንዳይጎዱ ነበረ ነገር ግን ይሄ የገነፈለ ሄደ ወጥ እኮ ድስት እሳት ላይ ከሆነ
ወይ እሳቱ ማጥፋት አለበት ወይ ደግሞ አውርደህ ማስቀመጥ አለበት እንጂ ገንፍሎ ብዙ ነገር ነው የሚያበላሽው። አንደኛ ወጡ ያራል፣ ሁለተኛ ሌላ ቦታ ያበላሻል። ስለዚህ ሆነ ነገር መደረግ ነበርበት ቀደም ብሎ። እዚህ ድረስ መدرس አልነበረበትም። እኛ ግን እናገር ነበር ለባለ ስልጣኖች እናገርና ይዘጉናል ምን ይሉ አይሰሙንም ነበር እንጂ በትግራይ በ2011 ነው 10 አካባቢ እኮ ከዛላምበሳ ወደ ሆነ ግዳጅ ይሄደ ሰራዊት በይፋ ጸካብ ተይዘዋልኩ አትሄድም ተብሎ። በዛን ሳምንት ነው ወሩ ደግሞ በሽሬ ጦር ወደ አንድ ግዳጅ ሲሄድ፣ ጦር እንግዲህ ያርፍም ከአንድ ግዳጅ ወደ አንድ ግዳጅ ይሄዳል ሲሄድ አግተው ወደ እንትን ያስገቡት ወደ ስታዲየም ከነ መኪናቸው ከነ ጦሩ። ይሄ የተደረገ ዝም ማድረግ አይገባም ነበር። እውነቴን ነው ቅርታ አድርግልኝ። እንደዚያ መሆን ምክንያቱም እርምጃ መወሰን ነበርበት። የህወሓት መሪዎች ይመጡ ነበር እዚህ መያዝ ይቻል ነበር። መጨረሻው በተለይ መጨረሻ ከብልጽግና እንፈልግም ብለው ሲወጡ በዛን ጊዜ ማፈን ይቻል ነበር። እዚህ እነሱ ናቸው የኢትዮጵያ ጠላት ዋናው ትግራይ ህዝብ አይደለም። ከዛ በኋላ ያጥር ነበር። አሁን ምን ብለው ያወጡ ነው ልጆቻቸው ህወሓት ተጋድሎ ሀርነት ትግራይ ልጆቻቸው ክርስትና በቀደም ደግሞ ሰማ መከተ በቀደም ደግሞ ሰማ ማብረቃዊ የሚል ሁለት ልጆች ነበርኩ ያመትባልና ክርስትና በዛን ቀን በ24 እንትን ያሉ ክርስትና ነበር የቤተሰብ ስለሆነ ማብረቃው ብለው ነው ልጆች እንትን ያሉ ስም ያወጡ ያሉት። ከሚገርመ ይሄንን ቡድን በጣም ችግር ነው። ከኤልትራ ጋር ኤልትራ ለነሱ ይቀርባል። አንደኛ እነዚህ ሰዎች እኮ አባታቸው ኤልትራዊ ወይም የጣሊያን ዘሮች ናቸው። ከጣሊያን ጣሊያን እኮ አባቶቻቸው አያቶቻቸው አሁን ያሉ መሪዎች በሙሉ ለትግራይ ህዝብ መጠየቅ ይችላል። በሙሉ እኮ ለጣሊያን ሲዋጋ ኢትዮጵያን ወሮ ሲዋጋ ስንቅ የሚያቀብሉ የነበሩ ጥይት የሚያቀብሉ የነበሩ እንቁላል የሚያቀብሉ የነበሩ መረጃ ከኢትዮጵያ ሰራዊት ለነሱ የሚያቀብሉ የነበሩ ናቸው። ስለዚህ እነዚህ ሰዎች ከኤልትራ ጋር የተያዘ ነገር ነው። እኔ አሁን ኤልትራ ለነሱ ወግታለች ብዬ አላምንም። ከነሱ ጋር ከ100 ሺህ 250 ሺህ ቋልቋል 10 አመት 20 አመት አካባቢ 20 አመት 20 ምናምን አመት እኮ አሁን የታፈነው ሰሜን እዝ እኮ 20 አመት እኮ ጉድጓድ የነበረ እኮ ነው። ግን ሄዶ ዶክተር አይባቢ እድሜ ይስጣቸውና በአንድ ሰዓት ሄዶ ነው ሰላም ያደረጉት። ስለዚህ ከኤልትራ እኔ ኤልትራ ለኢትዮጵያ ሰራዊት ደግፋለች የሚለውን ነገር አላምንም። እኔ እንዲያውም ይፈራው እነሱ እንዳትደግፍ ነው። ምክንያቱም ከዚህ በፊት የኤልትራ ታገዮች ይያሉ ቤተ መንግስት ይያዝ እስከ ቤተ መንግስት ታንክ ይዘው ይመጡ የኤልትራ ሰራዊት ነው ታገዮች ናቸው። ስለዚህ ከኤልትራ ጋር እኛ ሰላም እንፈልጋለን። ዶክተር አብይም ሰላም አድርጓል እድሜና ጤና ይስጣቸው። ግን ይሄ እንትን ይበላል ብዬ ኤልትራ ሰራዊት ለኢትዮጵያ ያግዛል ብዬ አላምንም። እንዲያውም መጠረጥረው ለነሱ አግዛቸው እንደሆነ ይሄድ የሚል ጥርጣሬ አለ። የትግራይ ተወላጆች አሁን በኢትዮጵያ ውስጥ ሁሉም ቦታ ይኖራሉ። በሰላም እንዲኖሩ እንደካውን በፊቱ እንዲሰሩ ነው የሚፈልገው። እነት ይሄ ሁሉም ማንንም የሚያምንበት ጥያቄ የሌለው መነሳት የሌለበት ጥያቄም ነው። እና ይሄንን በሚመለከት የሚሉት ነገር ካለና ሁለተኛውን ጥያቄ የወደፊቱን ኢትዮጵያ የወደፊቱን የኢትዮጵያ ሁሉንም ኢትዮጵያ እንዴት ያዩታል? እና አሁን የትግራይ ተወላጆች በኢትዮጵያ ውስጥ ያሉት እነሱ በሚፈልጉበት ራስ ወለጋ አካባቢ የሄድኩኝ አደረጃጀት የሚባል መዋቅር አለ። የኦሮሚያ ራሱ ድርጅታዊ መዋቅር አለ፣ የአማራ አለ፣ የህወሓት አለ። አደረጃጀታቸው በጣም የከፋ ነው የነበረው። በየቦታው ላይ ሳይፈልጉ ሁሉ የፈለጉ ሰፋሪዎች የነበሩ በ1970 ዓመተ ምህረት ከ40 ዓመት የኖሩ ሁሉ ነዋሪዎች ሆነው ተዋልደው ያሉ ለምሳሌ በወለጋ አካባቢ ሁሉ ዘራችሁ ከዛ ስለመጣ ህወሓት ጋር መሆን አለባችሁ፣ ከአማራ ከመጣ አማራ መሆን አለባችሁ የሚሉ የሚለያዩና እርስ በርስ እንዳይግባባ ያደረጉት ህወሓቶች ስለነበሩ አሁን የትግራይ ተወላጆች በየትም ቦታ ያሉ ኢትዮጵያ ሀገራችን ነው ብለው በደርግ ጊዜ የሰፈሩ በስራ ምክንያት የሄዱ
ዛ አገር ብለው ተወልደው ነግደው የሚኖሩት በሙሉ አገራቸው ስለሆነ ይሄ አጥፊው ስርዓትና በእነሱ ውስጥ ሆኖ ኢትዮጵያን ሊያጠፋ አካባቢን ሰላም ሊያጣ የሚፈልገውን ለራሳቸው ሰላም ለመጠበቅ የትግራይ ተወላጆች በአጠቃላይ አጋልጦ ለሚመለከተው አካል ማቅረብና አሁን ደግሞ ከተወጋው ከሀገር መከላከያ ሰራዊት ደጀን ለሆነው ለኛ ኢትዮጵያ ዋስትና ለሆነው መከላከያ ሰራዊት ጋር አብሮ መቆም አለባቸው ላለው እና በየአካባቢው ካለው ህዝብ ጋርም በሰላም ካለው አካባቢ ህዝብ ጋር መግባባት አለበት። ይሄ ክፉ ስርዓት የሆነ ለያይ ሆነ የኢትዮጵያን አንድነት የማይፈልግ አፍራሽ ህውሐት ስለሆነ የሰራው ኦሮሞዎችም ቢሆን አመለካከታቸው እንደ ኢትዮጵያዊ ማሰብ አለባቸው። ይሄ ከትግራይ ህዝብ ትግራይ አሁን ተገልጦ ስለወጣ ነው። በኦሮሚያ በኩልም ችግሮች አሉ። የችግሮች ግን በኢትዮጵያ መለያየትና መፍረስን የኢትዮጵያ አንድነት እንዳይኖር ያደረገው የህወሓት አገዛዝ አፍርሶ ኢትዮጵያን አፈራርሶ ኢትዮጵያ በቅኝ ተገዥ እንድትሆንና ሌላ ተልእኮ ያለው የህወሓት መዋቅር ስለሆነ የትኛውም ኢትዮጵያዊ አማራም ቢሆን ኦሮሞም ቢሆን ትግሬም ቢሆን አንድ ህዝብ ነው፣ አንድ አገር ነው ያለን። ቋንቋ ቢለየንም ኢትዮጵያዊ ኢትዮጵያዊ ነው። መልካችንም የተለየ አይደለም፣ አንድ ነን። ታላቁ መጽሐፍ እንደሚለውም ኢትዮጵያዊ መልኩን ዝንጉርጉር እንግዲህ ያው ሊለይ አይችልም ነው የሚለው እና ማንኛውም ኢትዮጵያዊ በቋንቋ መከፋፈል ሳይሆን በኢትዮጵያዊነት አስቦ አንድነት ሊፈጥር ይገባል። የትግሬዎች ብቻ ትግሬዎች አሁን ትንሽ ሊጎዳ የሚችለው በተሰራውና ህወሓት በሰራው ስራ ስለሆነ ህወሓት ጋር የሰራው አማራውም ሰርቷል፣ ኦሮሞም ሰርቷል፣ ሁሉም በኢትዮጵያ ላይ ጥፋትን ሰርቷል። አንድ ለአምስት ተደራጅቶ ማንኛውም ኢትዮጵያዊ ግማሹ ገብቶት ሊሆን ይችላል፣ ግማሹ ለተለያየ ጥቅሞች ሊሆን ይችላል። የተሰራው ስራ ኢትዮጵያዊነትና ኢትዮጵያን የሚያጠፋ ስለሆነ አንድ ሆነን ለሀገራችን እንቁም፣ እንግባባ። ትግሬዎችም ቢሆን በዚህ ባለው በእነሱ ውስጥ የሚሰሩትን የትግራይ ተወላጆችም ማጋለጥ ነው። ኦሮሞም ቢሆን ማጋለጥ ነው በውስጡ ያለው። ምክንያቱም አሁን ትኩረት የሚሰጠው በተለይ በኦሮሚያና በትግራይ በአማራ ነው። በአማራም ቢሆን አሁን የብሔርተኝነት መንፈስ ሳይሆን የኢትዮጵያዊነት መንፈስ መኖር አለበት። ማንኛውም ስለ ኢትዮጵያ ያቀንቅን፣ ስለ አንድነት ያቀንቅን። ምክንያቱም እኛ አንድ ከሆን ድር ቢያድር አንበሳ ያስር ይባላል በአባቶቻችን አባባል። ስለዚህ ኢትዮጵያ ሊያሰኝ የሚችል አንድነታችን ስለሆነ የቋንቋ ልዩነት አይለያየን። የህወሓት መዋቅር ልናፈርስ የምንችለው አንድ ስንሆን፣ ስንግባባ፣ ስንነጋገር ነው። ስለ ሀገራችን እንነጋገር፣ ስለ መከላከያ ሰራዊታችን እንነጋገር። አሁን የመከላከያ ሰራዊት ያደረገው ለአገር ወረራና ለኢትዮጵያ ሊያጠቁ የሚችሉ ቅኝ መግዛት የሚፈልጉ የነ ግብፅ አካሄድ በጣም መልካም ስላልሆነ የወደፊቱ እድል ፈንታቸው በኢትዮጵያም ስለሆነ ኢትዮጵያ እንድትበለጽግ እንድታድግ ስለማይፈልጉ ብዙዎችን ስለሚገዙ የእነሱን አመለካከት ተገንዝበን ለኢትዮጵያ አንድነት እንቁም። ምክንያቱም ይሄ በተባለው በመከላከያ ሰራዊት የመጣው እኔ ሲዘፍኑበትም ነው። ሌተናል ጄኔራል ኃይሉ ከበደ ሽሬ ላይ ገደሉና ጄኔራል ማራኪ በደንጎላ በድንጋይ በቃ ጄኔራል የሚማርክ ነው። የማን ነው የተማርክ? የኢትዮጵያ ነው። የኢትዮጵያን ሰራዊት በዛን ሰዓት ክብር ያልሰጡ አሁን አይሰጡም። ምክንያቱም አሁን ብዙ በዝብዘዋል አገሪቱን። ይልቅስ የኢትዮጵያ መንግስት በእነሱ ያለው ንብረት በሙሉ የኢትዮጵያ ነው። በትግራይ ህዝብ ሊነግዱ ስለማይችሉ ሀብታቸውም ንብረታቸውም መቆጣጠርና መከታተል መታገድም ነበረበት። ቀድሞ እንደ መሳሪያ የተጠቀሙበት በስማቸው የተያዙት ለህዝብ እስከታገሉ ድረስ በእነሱ ስም ያለው ሀብቶች ሁሉ የኢትዮጵያ ህዝብና የትግራይ ህዝብ ሀብት እንጂ እነሱ በኪሳቸው ያመጡት የለም። መጥተው ከእያንዳንዱ ቦታ የሰዎችን ህልና በማንበርከክና የተለያየ ነገር በማድረግ ሀገሪቱን የበዘበቱን ሀብትም ንብረትም ሁሉም የኢትዮጵያ ህዝብ ስለሆነ ከአሁን በፊት ጠቅላይ ሚኒስትርም እንዳለው ሻንጣ ካለ ሌላ ዕቃ የለኝም ስላለ መሪያቸውም ከሻንጣ በስተቀር ሌላ የላቸውም። ሀብቱ በሙሉ የኢትዮጵያ መንግስት ክትትል እንዲያደርግና እንዲያዝ የትግራይ ሀብትም የትግራይ ህዝብ ነው። የትግራይ ህዝብ ደግሞ እነሱን አሳልፎ መስጠት አለበት፣ መዋጋት የለበትም። በተለይ አሁን መቀሌን አካባቢ የሚያደርጉት ድሮ እንኳ ሲባል ስራ እንኳ ሲባል ከየት መጣ ነው የሚባለው? ከአድዋ ነው የመጣ ነው? የት ነው የተማርከው? ንግስተ ሳባ ነው ይባላል። አጼ ዮሐንስ ካለ መቀሌ አካባቢ ካለ ስራ አይገባም ውጣ ነው የሚባለው። ይህን ሁሉ ስላለ መሬታቸውን፣ ህዝባቸውን፣ ማንነታቸውን የተቆጣጠረ ስርዓት ስለሆነ አሁን ደግሞ ጦርነቱን ምሽግ ያደረገው ስለሆነ እነሱን አጋልጦ መስጠት አለበት።
ከአሁን ከመከላከያ ሰራዊት ጎን መቆም አለበት እዛ ያለው ልዩ ኃይል ይሁን ሚኒሻም ይሁን ምንም ይሁን ስለግለሰቦች ሳይሆን ስለሀገር አንድነት ማሰብ አለበት። በውጭም በውስጥም ያለው አንድነቱ ተጠናክሮ እንዲቀጥልና ኢትዮጵያ እንደ ኢትዮጵያ እንድትቀጥል አሁን ታሪካችን ለማፍረስ ነው። ያክሱምን ጉዳይ እኮ በውጭ ዜና ይሰማል በረጠላ ሳይሆን በውስጥ ሰው ራሷ ተመታ ሲባል እነዚህ ለታሪክም አሳፋሪ ስለሆነ ይህንን ጉዳይ ሁሉ ማሰብ አለባቸው። ስለዚህ ራሳቸውን መጠበቅ አለባቸው። ካሉበት አካባቢ እነሱ መግለል እነሱ ያለበትን ቦታ ለሚመለከተው እዛ ላለ ልዩ ኃይልም ቢሆን ምንም ቢሆን እዛ ያለው ላለው ፌዴራል መንግስትና እዛ ላለው ኮማንድ ጠቁሞ ያለበትን ቦታ ኢንፎርሜሽን መስጠት አለበት። በጣም አመሰግናለሁ። እኔም አመሰግናለሁ። ይህንን አስመልክቶ እንደው የሚኖረው መልእክትና ኢትዮጵያን እንዴት ነው የምናያት ካሁን በኋላ? እሺ። አዎ፣ ወደፊት ኢትዮጵያ ብቻ ሳይሆን በትግራይ በአዲስ አበባ ምንገኝ ከፖለቲካ ውጭ ያለነው ሰዎች ግድብ ሳተጋሩ የሚል ተቆርቋሪ ተጋሪዎች የሚል ኮሚቴ አቋቁመናል። በመሰረቱ የትግራይ ህዝብ ከትግራይ ውጪ ከ3 ሚሊዮን በላይ ተበትኖ እንዳለ በየክፍለ ሀገሩ ተዋጋብቶ ተዋልዶ እንዳለ እናቃለን። ስለዚህ ይሄ ኮሚቴ ስለአቋቁመን ቀደም ብሎም ለትግራይ ህዝብ የደረሰበት ችግር እንደሌለ ነው። ሌባ ከሆነ መመንጠር አለበት። አሁንም ለመንግስት እንደግፋለን። ሰላማዊ የሆነ ሰው ግን ተረጋግቶ የትግራይ ተወላጅ ቤትም ባለ ተረጋግቶ መኖር አለበት። አንድ መሪ እኮ በጃንሆይ ይሁን እኛ በደረሰበት በደረ ጊዜ የትግራይ ተወላጆች እንዳትነኩ የሚል መሪ አልነበረም። አሁን ግን ክቡር ጠቅላይ ሚኒስትራችን በሚዲያም በተወካዮች ምክር ቤትን ቀርበው የትግራይ ህዝብ እንዳትነኩ ብለው ተናግረዋል። የኢትዮጵያ ህዝብም ድሮም አይነካም። ግን ምን ይመስለው ነበር ከለውጥ በፊት ከነዚህ ቁንጮች ህወሓት ሌቦች ከነሱ ጋር ተጠቃሚ እንደሆን የነሱ ካድረ እንደሆን ይመስለው ነበር። ግን አይደለም። የትግራይ ህዝብ ኢትዮጵያዊ ነው። ከኢትዮጵያው ጋር ከኢትዮጵያ መከላከያ ጋር ከኢትዮጵያ ሰራዊት ጋር የሚዘምት አገሩን የሚከላከል ከድሮ ጀምሮ ከጥንት ጀምሮ። ስለዚህ የኢትዮጵያ በኢትዮጵያ ውስጥ ያላችሁ ኢትዮጵያውያን የትግራይ ተወላጆች አትስኩ፣ ተረጋግታችሁ ኑሩ ነው አንዱ። ሁለተኛው በሚዲያ የሚተላለፉ ነገሮች መከታተል የለባችሁ። በጣም የሚያሳዝኑ የሚያስፈሩ የሚያስኮኑ የውሸት ህወሓት ሚዲያዎች በጣም የሚያስከፉ ስለሆኑ እነሱ ባትከታተሉና ወደ አንድ ሳይድ እንዳትሆኑ። እኔ የሚደወልልኝ ከየቦታው አለ፣ ተረጋግታችሁ በኢትዮጵያ ደረጃ ኑሩ፣ እኛንም ከመንግስት ጋር ይሆን ከተለያየ የለከታችሁ አካል ይሆንን የትግራይ ተወላጅ እንዲረጋጋ ያደርግን ያለ ነው። ስለዚህ ተረጋግታችሁ እንትን አድርጉ። መንግስት ግን ሌቦች በማስረጃ ሌቦች፣ ወንጀለኞች፣ ጦረኞች ችግር የሚፈጥሩትን ተከታትሎ መመንጠር መቻል አለበት የሚላለኝ። የኢትዮጵያ ዕጣ ፈንታ እነዚህ አሁን በትንሽ ቀን ይደመሰሳሉ፣ ይያዛሉ። የሚያዘው ይያዛል፣ የሚደመሰሰው ይደመሰሳል። ኢትዮጵያ ሰላም ነው የምትሆነው። የሚመኝላት ኢትዮጵያ በሚመጣው ምርጫ ህዝባዊ የሆነ መንግስት ተመርጦ በምርጫ ተመርጦ ሰላም የሆነች ኢትዮጵያ፣ ሀብታም የሆነች ኢትዮጵያ፣ ሀያል የሆነች ኢትዮጵያ፣ የተከበረ ኢትዮጵያ እንድትኖር እመኝላት። በጣም በጣም አመሰግናለሁ። የሰላም አምባሳደር አቶ መዑዝ ገብረ ህይወት እንደዚሁም ወይዘሮ መሰሉ ረዳ ለረጅም ጊዜ ፖለቲካ ውስጥ በተለይ ሲንቀሳቀሱ ነበረ። ፕራይም ሚዲያ ያደረገላችሁን ጥሪ ተቀብላችሁ ስቱዲያችን ድረስ ተገኝታችሁ አዲስ መንገድ በተባለው ፕሮግራማችን ላይ ይህንን የመሰለ በተለይ ሁለታችሁም ቅድም መጀመሪያ ላይ እንደጠቀስኩት በትግራይ የትግራይ ተወላጆች ናችሁ። በዛ አካባቢ ያለው ነገር ሁሉም ኢትዮጵያዊ ከሚሰማው በላይ ይሰማችኋል፣ እኛም ማንም ሰው ይሰማዋል። እና ሀሳባችሁን ስለሰጣችሁን በጣም አመሰግናለሁ። የተከበራችሁ የፕራይም ሚዲያ ተከታታዮች ለዛሬ ያዘጋጀነው የውይይት መድረክ በዚህ ይጠናቀቃል። እኔ ጀዋር አደም ነኝ። ከተቀረው የፕራይም ሚዲያ ዝግጅት ጋር መልካም ቆይታ።